ጤና ይስጥልን ተመልካቾቻችን ለውል እግዚአብሔር እንኳን ለ2016 ዓመተ ምህረት አደረሳችሁ ይህ የኢትዮጵያ ቃለዮት ቤተክርስቲያን ከህይወት ቲቪ ጋር በመተባበር የሚያቀርብላችሁ ልባም ሴት የተሰኘው ፕሮግራማችን ነው በዛሬው ፕሮግራማችን የቤተክርስቲያናችን አንጋፋ አገልጋዮችና ማሪዎች በሆኑት በአቶ ሁሴን የሱፍና በወይዘሮ በላይነሽ ዲንዳው ቤት ነው የምንገኘው ከልጆቻቸውም ጭምር የአዲሱን አመት በዓል ምክንያት በማድረግ በእነሱ ቤት እንገኛለን ተከታተሉ በዛሬው ፕሮግራማችን የቤተ ክርስቲያናችን አንጋፋ አገልጋዮችና ማሪዎች በሆኑ በአቶ ሁሴን የሱፍና በወይዘሮ በላይነሽ ዲንዳሙ ቤተሰብ ነው የምንገኘው ከልጆቻቸውም ጭምር በዚህ በበዓል ቀን ጊዜያችሁን ሰውታችሁ ወደዚህ መጣችሁ ፈቃደኛ ሆናችሁ ስለተጠበቃችሁ እጅግ አድርገን እናመሰግናለን እንኳን አደረሳችሁ እንግዲህ በመጀመሪያ ጋሽ ሁሴንን ነው የምንጠይቀው አንዳንድ ጥያቄዎችን ቀለል ያሉ ጥያቄዎች ናቸው ከባድ አይደሉም ወደ ጌታ እንዴት እንደመጡ አስቀድሞ የነበረው ሁኔታ ወደ ጌታ ሲመጡ እንዴት እንደመጡ ይህን አጠር አድርገው ይመሰክሩልን እንግዲህ እግዚአብሔርን አመሰግናለሁ እናንተም እግዚአብሔርን እናመሰግናለን እኔ በመጀመሪያ ጌታን ያገኘሁት በወሎ ክፍለ ሀገር ባቲ በተባለው ከተማ በነበሩት ሚስዮናን በኩል ነው እና እኔ በመሰረቱ መጀመሪያውኑ የእስልምና እምነት ተከታዮች በሆኑት ወላጆቼን የተወለድኩት ከዚያ ተነሱ ተወልጄ እግዚአብሔር በዚያ ፈቃዱ ነበረና ሚስዮን ወደዚያ ቦታ የወንድማማች ሚስዮናውያን ናቸው እነሱ ወደኛ አካባቢ መጥተው እዛ ባሉበት በነሱ ጣቢያ እየተመላለስኩ እዚያም ደግሞ የአንደኛ ደረጃ ትምህርቴን እዛ እነሱ ጋር ገብቼ ስከታተል ነበር እና ያንን ያህል ስከታተል የእነሱ ትምህርት ቤት የከፈቱት እስከ ስድስተኛ ብቻ ስለነበረ በዚያው በእነሱ ትምህርት ቤት የእግዚአብሔርን ቃል አበውን ከሌላው ሰብጀክትም ጋራ ያስተምሩን ነበር እና ከዚያም ቀስ በቀስ እያልኩ ያንን ትምህርቱንም እየተማርኩ እስከ ስድስተኛ ክፍል ስቆይ ጌታን ገና አላገኘሁም ነበር ግን ቀስ በቀስ የጌታ ቃል ወደ ውስጤ እየደረሰ እየገባኝ ወደ ሰባተኛ ክፍል ወደ መንግስት ትምህርት ቤት ተዛውሬ እንደገና ስገባ ከሰባተኛ ክፍል ላይ ስደርስ ነበር እኔ ጌታን የተቀበልኩት እና ጌታን ከተቀበልኩም በኋላ እየተመላለስኩ ከዛው ከመንግስት ትምህርት ቤት ወደ እነሱ ጣቢያ እየሄድኩ እሁድ እሁድ በየጊዜው እከታተል ነበር እና የእግዚአብሔርን ቃል ያስተምሩን ነበረ ሚስዮን አሁነኑ እነሱ እያስተማሩን እያኮተኮቱን እያሳደጉን ቀስ በቀስ ወደ ስምንተኛ ክፍል ተሻገሩ ስምንተኛ ክፍል ድረስ ብቻ ነበር በዛ በእኛ ከተማ የነበረው በባቲ ከተማ ማለት ነው እና በጣም የሚገርመው ከዚያም ተጨርሼ ከስምንተኛ ክፍል ወደ ሃይ ስኩል መግቢያ ስንገባ ወደ ዘጠነኛ ስንገባ ዘጠነኛ ክፍል ጀምሮ የነበረው
በደሴ ከተማ ነበርና ከደሴ የተመላለስኩ በመጣው ቁጥር እዛቹ ቦታ ይርኩ ቃሉን በየ ሳምንቱም በየወሩም በመጣው ቁጥር እዛው እነሱ ጋር ይርኩ እየተከታተልኩ እና እስከ 10ኛ ክፍል በደሴ ከተማርኩ በኋላ በዛ በስልምና እምነት ተከታዮች ባልኳችሁ ቤተሰቦች የመካከል አንድም አማኝ አልነበረም። እኔ ብቻ ነኝ። ልጃቸውም ደግሞ እኔ ብቻ ነበርኩ። ለአባቴ ልጃቸው እኔ ብቻ ነበርኩ እና ከዚህ የተነሳ ማመኔን አውቀው ስለሰሙ መልሰው ያባብሉኝ ነበር እንድመለስ ወደ እስልምና እምነት። ነገር ግን እኔ አልመለስም፣ እኔ አሁን ለውጡን አግኝቻለሁ፣ ጌታ አድኖኛል፣ ጌታ ለውጦኛል፣ ከድሮው አመኔ ጠባዬ የኃጢአት ስራዬ ሁሉ ተመልሼ ድኛለሁ፣ ከእንግዲህ ወዲህ እኔ ከዚህ ወራ ከዚህ እምነቱ በስተቀር ሌላ እምነት አላውቅም፣ ጌታ ክርስቶስን ብቻ ነው የምከተለው በማለት ከዛን ጊዜ ጀምሮ መከተል ጀመርኩኝ ማለት ነው። ስንተኛ ክፍል እያሉ ነው ጌታን የተቀበሉት ያስታውሳሉ? ወደ ሰባተኛ ክፍል ከገባሁ በኋላ ነበረ። ሰባተኛ ክፍል እንደደረስኩ ከዛ በኋላ ያው እዛው ባቲ ነው ሰባትና ስምንት የመንግስት ትምህርት ቤት እስከ ስምንተኛ ስለነበረ ከዚያ የተነሳ ወደ ሚሽዮኑ ጣቢያ ደግሞ ከከተማ ወጣ ብሎ ቀርሳ በተባለች ቦታ ላይ ነበረ የተመሰረተው። እዛ እየተመላለሱ እዛው መጀመሪያ በተማርኩበት ትምህርት ቤት ግቢ ውስጥ ቤተክርስቲያን እዛች ስላለች ለዚሁ እየሄድኩ እሁድ እሁድ እዛ አካፈል ነበር። ከቤተሰብ ተቃውሞ አልደረሰበትም ጌታን በመቀበል? ከቤተሰቤ በሌሎች ሰዎች አንጻር ለእኔ እስከዚህ ስደትና መከራ ገጠረኝ ብዬ አልልም። ምክንያቱም እንደተናገርኩትም እኔ ለአባቴ አንድ ልጅ በመሆኔ አባቴ ብዙ ጊዜ ለምነውኝ እምቢ ስላልኩ ውጣ ብለው ሊያሳድዱኝም አልቻሉ። አንድ ልጅ ብቻ ነው ያለኝ። ነገር ግን ከቤተሰብ በስጋ ከሚዛመዱ ሰዎች በኩል ብዙ ጊዜ አባቴን ያስጨንቋቸው ነበር። ለምን ይሄን ልጅ አትመልስም? ለምን እንደዚህ ተበላሸኩ? በቃ እሱ ጠፍቷል፣ በቃ ወደ እስልምና መልሰው፣ አለዚያ ምንድን ነው እንደዚህ የምትሆን አንተ? ለምን ቸልተዋል? ብለው አባቴ ላይ ሲቆጡ አባቴ በጣም በመሀል ይጨነቁ ነበር። እኔን ሂድ እንዳይሉኝ አንድ ልጅ ብቻ ሆንኩባቸው። እንደገና ሌላውን ደግሞ ቤተሰቡ ደግሞ በሳቸው ላይ ያስቸግራቸው ስለነበረ በዚህ መካከል አባቴ ደፍረው እኔ እንግዲህ አንድ ልጄን ሂድ ብዬ የማባረርበት ቦታ የለኝም፣ ሂድ ብዬ አልለውም። ምንም እንግዲህ የመፈለገውን ይከተል፣ እምነቱን ይከተል ብለው በዚህ ምክንያት ነው እምነት ስደት እስከዚህ ያልገጠመኝ ማለት ነው። ግን ከእቴ በላይነሽ ጋር እንዴት ተዋወቁ? የት ተገናኛችሁ? እንዴትስ ወደ ጋብቻ መጣችሁ? እንግዲህ ያንን አንድ ላይ አድርገው ቢመልሱልን። ከወይዘሮ በላይነሽ ጋር የተዋወቅ ነው በጂቢአይ ነው። ጂቢአይ ማለት ግሬስ ባይብል ኢንስቲትዩት ይባላል። ሳይን ያቋቋመው በጅማ የሚገኘው ትምህርት ቤት ማለት ነው። በዛ ጊዜ ተቋቁሞ ነበረ። እኔ ቀደም ብዬ ሄጃለሁ።
እዛ መማር አለብኝ የእግዚአብሔርን ቃል ማጥናት አለብኝ ብዬ የእግዚአብሔር ቃል ናፍቆት ስለነበረብኝ ከዛ ወደ ጅማ ሄጃለሁ። መጀመሪያ ግን ጅማ ከመድረሴ በፊት ከመሄዴ በፊት አሰብ ሄጄ ነበር። አሰብም እዛም የእስራኤል ጣቢያ እዛ ነበረ። እዛው ደግሞ ትንሽ አገልግሎት ጀምሬ ነበረ። በአገልግሎቴም ጌታ ረዳኝ። ብዙ ቃሉንም አላውቅም ነበረ። ከዚህ የተነሳ የእግዚአብሔርን ቃል በሙላት ለማግኘት ለመማር በጣም በጣም ፍላጎት ስለነበረብኝ በዚህ ምክንያት ወደ ጅማ ላኩኝ ብዬ እስራኤልም ሲሆኑን በእነሱ ስር ነበርኩ። በዛን ጊዜ ወደ ጅማ ላኩኝ፣ ስኮላርሽፕ ሰጥተው ላኩኝ። ያውም በ1963 ዓመተ ምህረት ወደ ጅማ ሄድኩ። እዛ እንደሄድኩ በዛ በጅማ እሷ በ66 ነው የመጣችው። እኔ በ3ኛ ዓመቴ ነው አንድ ዓመት እንደገና ወደ አሰብ ተመልሼ አገር ብዬ ነበረ። እዛ ትንሽ ችግር ስለነበረ እኔ በዛ በተመሰረተችው ቤተክርስቲያን በአሰብ እዛ ሄጄ ስራ አቋረጥኩ። ከ1964 አሰብ ሄድኩ። ከዛ ተመልሼ እንደገና በ65 ወደ ጅማ ሄድኩ። ጅማን 2ኛ ዓመት ተማርኩ። እንደገና 3ኛን ደግሞ 3ኛውን ዓመት በ1966 ማጨረሻ ላይ ነበርኩ። የ3 ዓመት ብቻ ነው የሚሰለጥነው በዛ ጊዜ። እሷ በ66 ነበር የመጣችው። በዛን ጊዜ በመጣችበት ጊዜ እዛው ተገናኘን። የጌታ ፈቃድ ሆኖ በዛ ተጣየቅን። ያው ጌታ ፈቅዶ ልንዋሃድ ችለናል። በዚያን ጊዜ ደብዳቤ ነው የምትጽፉት ወይስ እንደው አንድ ትምህርት ቤት ስለነበራችሁ ተገናኝታችሁ ተነጋገራችሁ ወይ ደብዳቤ ጻፉ ወይስ እንዴት ነበር? በዚያን ጊዜ ደብዳቤውን በማን ልጅ ሰጣ? ደብዳቤ ነበር የምጽፈው። በሞተው ለእሷ እጽፍላታለሁ፣ እልክባታለሁ በዛው በጓደኞቿ በኩል እዛውም እሷም በዛ ደግሞ በቆይ አልረሳሁም። ዝም እና ትንሽ ትንሽ ደብዳቤ ናት፣ አጠር አጠር እያደረኩ በአጫጭር ደብዳቤዎች አንዳንድ ጊዜ በጓደኞቿ በኩል ምክንያቱም ለእሷ ቀጥታ ሄዶ መስጠቱም መነጋገሩም አብሮ መጫወቱም አይቻልም። ምክንያቱም ሚስዮኖቹ ጥብቅ ቁጥጥር ያደረጋል። በዛ ጊዜ ጥብቅ ቁጥጥር አለ እና ጨዋታ አብረን በመጫወት በኳስም በምኑም እንጫወታለን ሁሉም ሰው። ነገር ግን በዚህ አይነት መንገድ መገናኘት አስቸጋሪ ስለነበረ እና በደብዳቤ ነበር የምንገናኘው ለማለት ነው። ያ ሁለታችንንም ስለምመለከት ያን ጊዜ በትምህርት ቤቱ ፒያኖ አለ። በሻይ ሰዓት ፒያኖ ለመጫወት በጣም ኢንተረስትድ የሆንን ሰዎች ተሻምተን ነው የምንገባው። ቶሎ ሻዩን ትተን ወደ ፒያኖ ክፍል እና እሱ ከሌሎቻችን በተሻለ መንገድ ፒያኖ ይሞክራል። ሌሎችም አሉ። እሱንና ጋሽ ተስፋዬ ቶሌን እንደ ታላላቅ ከሚስዮናውያን ቀጥሎ ነው የምናያቸው። በትምህርት ቤቱ እናከብራቸውም። ስለዚህ ወደ ፒያኖ ስንመጣ አንዳንድ ጊዜ እሱም ራሱ ትንሽ ትንሽ ያሳየን ነበር እና አንድ ቀን ፒያኖ ሲከፍት ፒያኖ ውስጥ ደብዳቤ ያገኘው በእጅ አይደለም፣ የመጀመሪያ ደብዳቤ ያገኘሁት አስታወስከው? የመጀመሪያ ቀን ግን ፒያኖ ውስጥ ነው ያገኘው። ፒያኖን እንዲህ ሲከፍት ያው እንደነገርኳችሁ እንሽቀዳደማለን። ፒያኖ ለመጫወት እንትን ያልን ሰዎች
ተማሪዎች ተሽቀዳድመን ነው አንዱ የቀደመው ይጫወታል ሌላው ቆሞ ያያል እና እንዴ ቀደም ብዬ ደርሼ ስከፍት ደብዳቤ ያገኘው እና እኔ ያን ጊዜ በርግጥ እንዳለ በላይብረሪ በዳይኒንግ ሩም በኳስ ጫወታ እንጂ ፐርሰናል ትውውቅ ምንም የለንም ሁላችንም እና ያላገባ መሆኑን ራሱን አላውቅም። ከዚያ ደብዳቤውን አየሁ ማለት ነው ፒያኖ ውስጥ ነው ያገኘሁት። ከቀደምት ቃለዮት ቤተክርስቲያን አገልጋዮችና መሪዎች አንዱ ነውና በዚያን ጊዜ ሁሉም ነገር እንዳሁኑ አይደለም የተሟላ አይደለም በብሔራዊ ቢሮ ደረጃም ወደ አዲስ አበባ መጥተው በሚያገለግሉበት ወቅት ብዙ ነገር የሚጎል ነው። እንዳሁኑ መንገዶች በበቂ ያልተሰሩበት ጊዜ ነው። እንደዛሬ ስልክ የለም ከሰዎች ጋር የመገናኘት ሁኔታ ብዙ ነገር የተመቻቸ አይደለም እንደዛሬና በእንዲህ አይነት ሁኔታ ጅምር አገልጋይ ስለነበሩ እንደው በእነዚህ በአገልግሎት ወቅት ምን ተሰማዎት? በዛ ጊዜ እንደተባለውም እንዳሁኑ ጊዜ የተመቻቸ ነገር መቼም በዛ ጊዜ የለም። ጉዞ አንዳንድ ጊዜ በአገልግሎት ስንሄድ መቼም በገጠርም በከተማም እናገለግላለን እና ወደ ገጠር ለማገልግሎት ስንሄድ በአውቶቡስ ነው። አውቶቡስ ተከራይተን ያው በአውቶቡስ ከሌላው ህዝብ ጋር አብረን ተጉዘን ሄደን እዛ አገልግሎት ቦታ እንሄዳለን። አንዳንድ ጊዜም ደግሞ እዛው አካባቢ ስንደርስም እንኳ ያ አውቶቡሱ ቀጥታ ወደ እኛ አገልግሎት ቦታ ስለማይደርስልን በእግራችን የምንጓዘውን ጉዞ ነበረ። እስከ አገልግሎቱ ድረስ ለመድረስ በእግራችን ተጉዘን ነው። ተራራውን መውጣት አለ፣ ሜዳውን መውረድ አለ፣ ቁልቁሎት መውረድ አለ፣ ብዙ ድካም አለ። በዛን ጊዜ የነበረ የአገልግሎቱ ሁኔታ ትዝ ይለኛል። በጣም ቀላል አልነበረም። ለምሳሌ አሁን እንዳው እንደ ምሳሌ አንድ ብጠቅስላችሁ ወደ ከምባታ ስንሄድ እስከ ማዞሪያ የተባለው ቦታ ስንደርስ ቀጥታ አውቶቡሱ የሚሄደው ወደ ሶዶ ነው ይሄዳል። እዛ ወርደን እንላለን እንወርድና ከዛ በኋላ በበቅሎ የሚያከራዩ ነበሩ በዘመኑ። በቅሎ ላይ ቆመን በበቅሎ እንደገና ወደ ጠዛ እንሄዳለን። ጠዛ ደርሰን እዛ ለማገልገል ማለት ነው። ሶዶም እንደዛው ነው። ሶዶም ወደ ኦቶማ ለመሻገር ያው በእግራችን ነው። ውጣ ውረድ ብዙ አለበት። ነገር ግን የእግዚአብሔር ጥሪ እስከሆነ ድረስ የእግዚአብሔርን ጥሪ እያሰብን ድካማችን አይሰማንም ነበር። በደስታ ሄድን አገልግለን። እንዳውም አንዳንድ ጊዜ ማታ ተገብቶ አንዳንድ ጊዜ ስንደርስ ማታ ገብተን ወዳውኑ ትንሽ እንዳረፍ እንደገና ያው ኮንፈረንስ ነው በዛን ጊዜ በዛን ዘመን በጣም ይበዛው። በኮንፈረንስ ሄደን እንደገና እንቆማለን ማሰማር ነው። እና ይሄ ችግር ነበረ። በመገናኛውም በኩል እንደዛ ነው። እኔ ግን በዛን ጊዜ የጌታ ፍቅርም ስለነበረ የጌታ ፍቅር አስገድዶን በተለይ ወንድሜ አቶ ተክሌ ዛሬ
ማነሳላችሁ በፊታችሁ አብሬ ብዙ ተጓዝኩባቸው ጉዞዎች ሁልጊዜ አብረን ነበረ በብዙ የቃል ህይወት መጀመሪያ ኦፊሱ በመቋቋሙ ደረጃ ላይ ስለነበርን እሳቸው መጀመሪያ እኔ ሁለተኛ ሆኜ ነው በኦፊስ የተጀመረው እና በዛ መዘመን ሁልጊዜ በአውቶቡስ ነው ጉዞአችን እንደገና ደርሰን እዛ የምናገለግልበት እረፍት የለም አንዳንድ ጊዜ ደግሞ የምኝታውም ነገር አመሻለህ አይሆንም እንደ አሁኑ ዘመን ዛሬ አገልጋዮች ሲሄዱ የተመቻቸ ቦታ ይጠብቃል ግን በዛን ጊዜ እንዲህ አይነት ነገር አልነበረም በኮባ ቅጠል ተኝተን ያደርንበትም ጊዜ ነበረ በየገጠሩ ስንገባ እና ግን ምንም አይሰማንም ነበር ደስ ይለን ነበር ጌታን በማገልገላችን በዚህ ነው ልዩነቱን ከአሁኑና የአሁኑንና የድሮውን ማስበው ማሰላስለው ማለት ነው። ያን ጊዜ የአቶ ተክሌና የእርሶ ኃላፊነት ምንድን ነበረ? አቶ ተክሌስ ማን ናቸው? አቶ ተክሌ ማለት የቃለ ሕይወት የመጀመሪያ ዋና ጸሐፊ ናቸው። እሳቸውም የተመረጡት በ1966 አስታውሳለሁ 66 ጠቅላላ ጉባኤ የተሰበሰበው በጌጃ ነበረ። በጌጃ ቃለ ሕይወት ቤተክርስቲያን አሁንም አለች። በዛች ቤት ውስጥ ነበር ተሰብስበው በአንድነት እዛ ምርጫ ይደረግ። ቃለ ሕይወት እንግዲህ አሁን ጸሐፊ ያስፈልጋታል፣ ጸሐፊ ይኑራት፣ የሚመራት ይኑራት ያስፈልገና ብሎ መሪዎች ስላቀረቡ ጠቅላላ ህዝቡ ከገጠርም ከዚያም ከዚያም የመጡ ተወካዮች ተሰብስበው በአንድ ድምፅ እንግዲህ ቃለ ሕይወትን አሁን ተመስርታለችና ስለዚህ መሪዋን እንምረጥ ብለው ምርጫ ተደረገ። አቶ ተክሌ በዛን ጊዜ ጅማ ተምረው ጨርሰው ከኛ ቀደም ብለው ጨርሰው ነበርና እና በሳጃ ነበረ። እሳቸው ሀገር ሳጃ ነው። ከሳጃ ደግሞ ወሊሶ ላይ ያገለግሉ ነበር። ወሊሶ በሚያገለግሉበት ጊዜ ነበረ ተጠርተው በቃ ጌታ ጠርቶሃል፣ ተመርጠሃል፣ በቃ እንግዲህ አዲስ አበባ ነው ተባሉ፣ ተነገራቸው። ከዛ ከወሊሶ ቤተሰባቸውን ለጊዜው እዛ አስቀምጠው እሳቸው ወደ አዲስ አበባ መጥተው በዚያ ቆዩ። እኔ ደግሞ ከእሳቸው ቀጥሎ ያው እዛው አብረን እኔም ከጂቢአይ ጨርሼ ስለነበረ ያው እኔም እንዳጋጣሚ እዛው ኤስአይም ጣቢያ በኤስአይም ዋና ጽህፈት ቤት እዛ ተገናኘን። አንድ ላይ ሆን እዛች አንዲት ቦታ ላይ ላይ አንዲት ፎቅ ቤት አለች። አንዲት ከላይ ከታች እንደ ቻፕል ነጮቹም አበሾቹም የሚሰባሰቡበት ነበር። በፊት ቃለ ሕይወት ምንም አልነበራትም፣ ግን ጌጃ ከተቋቋመች በኋላ ወደ ጌጃ ሄዱ እና ነጮቹ ግን የሚሰበሰቡት እዛች ቻፕል ስር ነበረ። ሁዱድ ከቻፕሏ በላይ ደግሞ ላይ በኩል በፎቅ ላይ አንድ ክፍል ነበረ። እዛ ክፍል ነው ለቃለ ሕይወት ዋና ጸሐፊ ተብሎ ለቃለ ሕይወት ዋና ጸሐፊ ተብሎ ለአቶ ተክሌ የተሰጣቸው ቦታ። ምኝታቸውም እዛው ነው። መጻ የሚሰሩበት መስሪያ ቤታቸው እዛው ነው። ሌላ የለማ። ቃለ ሕይወት ምንም የላት በዛ ጊዜ ገና አዲስ ናት፣ ምንም አልተቋቋመች። ስለዚህ እኔም ወደ ቃለ ሕይወት ስገባ ስጀምር እዛው ነው የሄድኩት። እዛው እሳቸው ጋር ሆኜ አብረን እዛችው ክፍል እያደርን እየተኛን እንደገና አብረንም እዛው ነበር የምንሰራው።
የቃላዮት ቤተ ክርስቲያን ብሔራዊ ቢሮ የተጀመረው በሁለት ሰው ነው ማለት ነው በእርሶና በሽ ተክሌ በአንድ ክፍል ውስጥ እዛው እያደራችሁ እዛው እያመለካችሁ ቤታችሁም ነው ቢሮአችሁም ነው ቢሮአችንም እዛው ነው በቃ ሌላ የለም ምን ችግር አጋጠመዎት በኋላም እየሰፋም ሲመጣ ቢሮውም እየሰፋ ሲመጣ አገልግሎቱም እየጨመረ ሲመጣ ያጋጠመዎት ተግዳሮት ካለ ከሌለም ደግሞ እግዚአብሔር ይመስገን እንግዲህ አንድ ነገር መስፋቱ ደስ ይላል በአንድ በኩል ደግሞ ተግዳሮት ሲሰፋን ነገር መቼም ችግር አይጠፋም እና እኔና ጋሽ ተክሌ በዛች ክፍል እያደርን እንዳልኳችሁ ስንቆይ ሳለን በኋላ ሁለተኛ ደረጃ ላይ ቃለ ሕይወት ገዛንና ወደ ከርቸሌ ባለች ቦታ ከርቸሌ ባለ ቦታ እዛ ዋናው ከርቸሌ እዛ ሄደን እዛ አንድ ከቸርቸሌ ወጣ ብላ እዛችው ከርቸሌ ጎን ላይ ያለች ቤት አንዲት ቪላ ቤት ተገዛችና እዛች ግቡ ተባል። እሻል ነብራቶ እናቶ ብርሃኑ ደረሰ ናቸው እዛን ጊዜ የቦርዱ ሰብሳቢ እና እዛ ሂዱ ተባል። እዛህን ጋሽ ተክሌ አሁንም ዋና ጸሐፊ ነበሩ። እኔ ደግሞ እሳቸውን የምረዳም ነበርኩኝ። በዛ እንደ ረዳት ሆኜ አበራቸው እዛው አንድ ክፍል ያዝኩ። ሌላ ደግሞ ሶስተኛ ክፍል ነበረች። በሶስተኛው ክፍል ደግሞ ገንዘብ ያዥ አስፈልጋቸዋል ተብሎ አንድ ሰው አቶ ይቅናሸው አትርፌ የሚባል እሱ መጣና እዛ ገባ። እዛ ሶስታችንን እዛውን ስራ ነበር። እሷ አራተኛይቱ ሰው ናት። እንግዲህ አራት ሰዎች ሆነን እዛች ከርቸሌ በተባለ ቦታ ላይ እዛ ያችን ቤት የተገዝቶልን እዛ ገባን። እዛ ስንሰራ አሁን ቀስ እያለ ስራው እየሰፋ መጣ እና ወደ እነ ዶክተር ሙላቱም ከኤስአይኤም ከሚሰሩበት እንደገና ተጠየቁና በእኛ መሪዎች ይሰጠን እኛ ልማት መጀመርም እንፈልጋለን ብሎ ኤስአይኤም ልማት ክፍል ነበረው። እኛም ልማት እኮ ማቋቋም አለብን መስራት አለብን አሉና የእኛ መሪዎች የጠየቁ እሺ ብሎ ዶክተር ሙላቱንም ሰጧቸው። ከዛ ጋር ዶክተር ሙላቱ ሲመጡ የአቶ ተክሌን ክፍል ወሰዱ። አቶ ተክሌን ክፍል ሲወስዱ እኔ ደግሞ አንዷን ክፍል ታችኛዋን ወሰድኩ። እንደገና እንደዚሁ እዛው ተሰራጨን። እዛችሁ ቁጭ ስንል አሁን እየሰፋ መጣ እያደገ መጣ። ልማትም ጀመረ ማለት መስፋፋት መጣ። በልማቱም ክፍል መስፋት መጣ። በመንፈሳዊም ክፍል መስፋት መጣ እና በዚህ እርግጥ አንዳንድ የመጨናነቅም ነገር ነበረ። የቦታው ነገር እዛች የገዛናት ቦታ አነስተኛ ስለነበረች በዚህ ምክንያት ሁለቱም ቦታ ሁለቱም ስራ ስለተያዘዛ አሁን አንድ ሰፋ ረዘም ያለች ዛሬ ጋባ ቤት ሰራን ተታይ በኩል በዛ መጣ። እዛው ልማቱ ወደዛ እዛች ሰራ ነበር እና ብዙ እስከዚህ ተግዳሮት ምለውም ነገር አይደለም። በእውነቱ ፍቅር ነበረ። ሰውም ደግሞ ብዙ አልነበረም፣ አነስተኛ ሰው ነው። ግን ስራው እየሰፋ ሄዷል። እየሰፋ መጣ። አሁን እንግዲህ ቀስ እያል እግዚአብሔር እየረዳን ወደ አሁኑ ወደ ዋናው እንትናችን ትኩረት ወሰር
ترجم نو؟ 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 زمان God uses سلال مالت اغزابير يميتقمبت سو بلو يالوبت مكنيات راساچو كايوتنا كترددوت كاسوالوت نغر كله تنسو واناو مكنياتي ماناو مكنياتي اغزابير ولفيتن بيون اغزابير يميتقمبت سو إهن يا دريجي إهنن ما درج على اللبّت بزي منور على اللبّت بنبلو تناساسي شنو على زاك زارين لتكم بيشرال ويجال زمولو بكار بيشامن ناجر على اللب بتكبار وصف يبتو كارات الناتكبار عبرو سهرولو سرزيس يا نمس حاسسف اغزابير يميتقمبت سو ايهنن يمسلال استيف كازيش مزحافت عاملين ما تردو بيينا مالت فلجينا نزل المصحف اغزابير يباركوت بتعم تقمونال مالت سلانا ببكوتنا ومصحفون اهون ودانشي المتعلمة هي ولاي ياو انشي بتلاقين بهيراوي وبيرو مسرتا مسراتشم أغير غاينش إما جمرا بيرو يتكفتهم ياو أنشي نفتش بزيان كيسي نا جمر لاي يسي توچ أغير قلوت سي جمر مي تاسبونو بهيراوي درجة بيرو اندي كفتو مي تاسبو أما سكنا اللو سلجي كيسي እግዚአብሔር አንድ ነገር እንደተናገረና ከርሱ መሆኑን ከተረዳን እግዚአብሔር አብሮነት እንዳለ ስለምሰማን በዙሪያው የሚታዩ ነገሮች ሁሉ ከምንም አይቆጠሩም ወርልድ ቪዥን ነበር አይሰራይ ነበር ወርልድ ቪዥን በሚሰራበት ጊዜም በርግጥ ነው በትርፍ ጊዜም ቅዳሜም ይሁድም አገለግላለሁ በጌጃ ግን በውስጤ አንድ ነገር ነበር يا የሚሰማኝ ነገር ማቼ እንደሆነ ምን እንደሆነ ግልጽ የሆነ ነገር ባይሆንም ለኔ ያኔ ግን በየጊዜው የሚመጣ መልእክት ነበር በቃሉ በኩል በተለያየ ሁኔታ በኩል በሰዎች በኩል የሚመጣ መልእክት ነበርና እየመዘገብኩ አስቀምጥ ነበር ደሞስ ከየትኛውም ድርጅት በላይ ነው እዛ የሚከፈለው በጊዜን ጊዜ ከነበረው ስራዬንም በጻፍነት ነው እንደገና መንፈሳዊ አገልግሎት በዘርፉ ማለት ነው አገለግላለሁ እንግዶች ሲመጡ የውጭ እንግዶች አስተናግዳለሁ አስተባብራለሁ ሆቴል አስይዛለሁ ትኬት ናምን እንደዛ ፋሲሊቴት አደርጋለሁ ከጻፍነት ስራ በተጨማሪና ግን ከውስጤ አለቀ እዛ መስራት ስለዚህ ጌታ ሆይ አንተ በፈቃድህ እንዳመጣኝ አሁንም በራሴ ፈቃድ እንዳልወጣ አንተ መልሰኝ ይያልኩ ሁለተማት ሲጸልይ ቆየሁና በመጨረሻ በቃ ያንተ ሐሳብ የሌለበት ነው መጸልየው ጸሎት ማለት ነው ብዬ ጸሎቱን አቆምኩ ካቆምኩ በኋላ ሊውጣ ብዬ ሲጠይቅ ምን አሉኝ ወይ ሊውጣ ወይም ደግሞ በዚያን ጊዜ ኮምፒውተር የተማሩ ሰዎች በጣም ጥቂቶች ናቸውና መስሪያ ቤቱን ማስተምሮናል እኔና ሌላ እህት ለታችንም ጻፎች ነበርን በመምሪያው አራት ኪሎ አስተማሩን ወይም ደግሞ ልልቀቅ ወይም ደግሞ በተማርኩበት ባድሱ በኮምፒውተር ስራ በዚያ ዲፓርትመንት ሊመደብ ብዬ ስል በዚያው ደሞዝ እንጂ አሁን የደሞዝ እድገት አናደርግም እሺ ይሁን ቢሆንም እኔ በቃ ወይ በተማርኩበት ሊመደብ ወይም ደግሞ ለልቀቅ ብዬ
ሲጠይቅ ግን ትንሽ ቆይ ተባልኩ በዚያ መካከል እንዳልኳችሁ ከውስጤ ወጥቷል ወርልድ ቪዥን ግን አለው ከዚያ ቅነሳ መጣ ተባለ ቅነሳ ሲመጣ ደግሞ እናማን እንደሚቀነሱ ይታወቃል ይስማል በደንብና እኔም ጻፊ ስለነበርኩ አውቀዋለሁ በማጨረሻ የኔ ስም ደግሞ መጥቷል ግን አላወቅኩም በዚያን ጊዜ ትንሽ ጥያቄ ፈጠረብኝ ኦኬ በዚህስ ገብቼ ይሁን እንዴ እግዚአብሔር ጸሎቴን ሰምቶ ይሁን እንዴ ብዬ የቢሊ ግራሃም ዲሲሽን መጽሔት ነበረ እሷን በእጄ ይዣለሁ እሷን እያየሁ በሱ ጠረጴዛ ላይ ትልቅ ጠረጴዛ ነው ምንም ጽሑፍ የለም በባዶ ቦታ በዚህ ጊዜ ቻልቪቲ መዳን ላይሁድ ከሌላ ስፍራ ይሆንላቸዋል የሚል ቃል አነበብኩ ማለት ነው የተጻፈ ነገር የለም አስቴር 4:14 ከዚያን እኔ አሁን ፈልገው አንደኛ ወይ በዚያ ዲፓርትመንት እንደመድቡኝ ነው ካልሆነ መልቀቅ ነው ይሄ እኮ ለእኔ አይደለም ላስቴር ነው አልኩ በውስጤ ማለት ነው ይሄ እኮ ለእኔ አይደለም ላስቴር ነው ሁለተኛ ሳሙኤል ምዕራፍ 16 ሳሚ ዳዊትን ሰደበው እና አቢሳ ለሳሚ ወግኖ ይሄ የሞታ ውሻ እንዴት ጌታዬን ይሰድበዋል ልግደለው እኔ ብሎ ዳዊትን ስጠይቀው ዳዊት አይደለም ምናልባት እግዚአብሔር ሊቆጥ ይሆናል ተውት ይስደበኝ ይሄንን ቃል ባይምሮ ያመጣ መንፈስ ቅዱስ ያንን እንደዚህ በባዶ ጠረጴዛ ነው ያስነበበኝ ይሄ ደግሞ ወደ አይምሮዬ መልስ ሰጠኝ ማለት ነው ኦኬ ወርልድ ቪዥን አይደለም የሚያስወጣኝ አንተ ነህ በቃሽ ይያልከኝ ያለው ማለት ነው ውስጤ አሁን በታላቅ ደስታ ተሞላ በተለይ ሁለተኛ ጥቅስ ገባኝ እትዬዋ ላይነሽ ከኛ ጋር ትወጣለች እንደ እሷ ለምን መጣች አለች በጋሽ በቀላም ፊት ማለት ነው ሌሎችም አሉ እዚያ እኔ እግዚአብሔር መልስ እንደሆነ ገብቶኛል ጌታ መንፈስ ቅዱስ ውስጤን እያረጋጋው ነው እና እሱ አረጋጋ ጸለያልን ነገረን ሎጂስቲክ ኃላፊ አለች ከጋሽ በቀላ ቢሮ ጎን ዝናቧ ትባላለች ይበላይነሽ ነይ አለችኝ አጣው እና እግዚአብሔርን አመስግኛለች ለምን አልኳት እግዚአብሔርን አመስግኝ እጅሽን አምጪ አለች ፈጣዋት አንዳንድ ጊዜ እኮ እግዚአብሔር እንዲህ ያልነውን ነገር ከጃችን እንዲህ ነው ያደረገ ከጃችን እንዲህ ፈልቅቆ ካለወጣ ስለማንታዘዝ እንዲህ ነው ያደረገው ላንቺ አለች ይሄም ለኔ መልእክት ነው ውስጤን አረጋጋ እግዚአብሔር አስቀድሞ ውስጤን አዘጋጅቶ አሽቶኝ ሰርቶ ስለሆነ እንጂ እኔ ቃላዩን ጽፈት ቤት መጥቼ ሰራለሁ የሚል በፍጹም በውስጤም አልነበረም አስቤውም አላቅም በሚመጣበት ጊዜ ግን ተግዳሮቱ ቀላል አልነበረም እግዚአብሔር የተናገረኝ ለቃላዩን ጽፈት ቤት እንደሆነ ስቲል አልገባኝም ግን ለአንድ ስፔሲፊክ አገልግሎት ጌታ እንደምፈልገኝ ገብቶኛል ከሚሰጠኝ ከመመጣው መልእክት የተነሳ ከመያሳየኝ ህልም የተነሳ አንዳንዱ ነገር አይገባኝም ግን ለኔ የሚሰጠኝ ለሌላ ለመንገር አይገባኝም ለኔ ግን የሚሰጠኝ ነገር ነበር ክብደት ነበር ኃይል ነበር ፍርሃት ነበር እና ማስተውቂያ ወጣ ለሁለተኛው ማስተውቂያ ማመልከቻ ሳላቀርብ ያየሁት ህልም ቅድም ያለው የመጀመሪያ ቢሮ የቃላዮት በሩ ቀይ ነበር ካርቴል ያጠገብ የተገዛው መኖሪያ ቤት በሩ ቀይ ነው ሴቶች ነበሩ ግን ከሴቶች የማያት አስቴርን ብቻ ነበር ያንን ካየው በኋላ ኦ ጌታ ሆይ ወደ ቃላዮት ቤተ ክርስቲያን ልትወስደኝ ነው ወደ ጽፈት ቤት የሚል ጥያቄ መጠየቅ ጀመርኩ እና ግን ጌታ ውስጤን አሽቶ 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 በብዙ መንገድ ስላዘጋጀኝ በባዶ እግሬ እንኳን እየሄድኩ የማገለግል ቢሆን ደስተኛ እንደሚሆን አድርጎ ስላዘጋጀኝ እና ያን ጊዜ በፕሮሰሱ መሰረት ገባው ከውሴን ጋር አልተመካከርኩም
ከስጋና ከደም ጋር አልተመካከርኩም ይላል ሐዋርያው ጳውሎስ። ደግሞ የእግዚአብሔር ቃል ይጎርፍ ነበር ለኔ። እግዚአብሔር ጤና ሰጥቶኝ እድል ሰጥቶኝ ሴቶችን አግኝቼ በሄድኩበት ቦታ ሁሉ ሴቶች ተደራጅተው የእግዚአብሔርን ቃል በጋራ የመስማት ነገር በጋራ የማንበብ ነገር የመነሳሳት ነገር ማየት ለኔ በጣም ትልቅ ደስታ ነበር። በተለይ ቴብላይ አንቺ እግዚአብሔር ለጥሽ እንትል ከላፍነት በድል አጠናቀሻል። እግዚአብሔር ይሰጠሽ። ግን እናትነት እና ምስትነት እና ጊዜ ደግሞ አገልጋይ መሆን ያው ልክ እንደ ነጋሼ እንዳገለገሉበትም ወቅት እንደ አሁኑ ስልክ የለም። ብሔራዊ አገልግሎት ስንል እንግዲህ ሆን ኢትዮጵያን ማለት ነው፣ ሁሉንም ገጠሩንም ጭምር ማለት ነው። እና ያንን ሁሉ ስትጓዥ እንግዲህ የሚጠቡ ልጆችን የነበሩበት ጊዜ ይሆናል። ፍርዬ ስምንተኛ ክፍል ተማሪ ነች ያን ጊዜ ስጀምር ብለሻል። እንግዲህ የቀሩ ልጆች ደግሞ እንዴት አደረግሽው? እንዴት እግዚአብሔር ረዳሽ? ስለዚያ ጥቂት ነገር ቢቴን ካለፍሽው ነገር ሁሉንም ሚዛናዊ አድርጌያለሁ ብዬ መናገር አልችልም። በልቤ ውስጥ ጌታ እንደተናገረኝ የጌታን ስራ ለመስራት ልቤ ሙሉ በሙሉ ፈቃደኛ ነው። ሁለተኛ ደግሞ ይሄንንም ቤተሰብ ከጌታ ያገኘሁት ስለሆነ ሁሴንም ራሱ ለኔ ቅድም ራሱ እንደተናገረ ጓደኛዬም ነው ባሌም ነው። እንደገና ደግሞ ለርሱ ወንድም ወይም እህት የለም። ሁለተኛ እግዚአብሔር ይሄንን ትልቅ አላፍነትና አደራ ለኔ ሲሰጠኝ እኔ ለርሱ የሚችለውን ያህል ማድረግ እንዳለብኝ ደግሞ ይስማኝ ነበር። በአንድ በኩል እሱ ደግሞ ብዙ ጊዜ እሱም አገልጋይ በመሆኑ ይረዳኛል። እንደዛም ቢሆን አንዳንድ ጊዜ ደግሞ ባልተገኘሁበት ጊዜ ያው ጉድለት ሊኖር ይችላል። አንዳንድ ጊዜ እህቶቼም ነበሩ፣ እነዚህ ልጆች ጌጃ ነው የሚማሩት፣ ጧት ወጥተው ማታ ነው የሚገቡት። ለነርሱም የሚችለውን ያህል አደርጋለሁ። ግን ቢሆንም ሁሉን አሟላለሁ ማለት አይደለም። በውስጤ ግን በትምህርታቸውም በጥናታቸውም በመንፈሳዊ ህይወታቸውም በተቻለ መጠን የሚችለውን ለማድረግ ሙሉ ፈቃደኝነቱ አለኝ። እኔ ለራሴ ልኖር ወይም ደግሞ ለራሴ ይመቸኝ ራሴን ልጠብቅ የሚል ሳይሆን ሞር እግዚአብሔር በሰጠኝ ነገር ሁሉ ለእርሱም ለልጆቻችንም አልፎም ለሌላም ልትረፍ የሚል ልብ ነው ያለኝ። ስለዚህ እግዚአብሔር ረቶኛል ከኔ ጉድለት በስተቀር። በእነርሱም በኩል በእውነት እግዚአብሔር ይባርካቸው ላለው ጤንነታቸውን ጠብቆ አንድም ሰው ወድቆ አንድንም ቦታ አልተሰበረም፣ ሆስፒታል አልተኙም። እንዲህ ብዬ ጸልይ ነበረ ፊልድ በወጣው ቁጥር ሁሉ ጌታ ሆይ አንተ ጠርታኛል አይደለም፣ ይኸው ከአንቺ ጋር ይሆናለሁ ብለኛል፣ ይኸው ለአንተ አደራ አሳልፌ ሰጠው። እሷ እንደዚህ ስለምትሄድ በዚህ ምክንያት እንዲሆኑ የሚባለውን ነገር አታሰማኝ፣ እሱን መስማት አልፈልግም፣ አንተ ያንን ኃላፊነት ሁሉ ትወስዳለህ እል ነበረ በወጣው ቁጥር ሁሉ። እና አንድ ጊዜ ፍሬ ህይወት ጠቅላላ ጉባኤ ሆሳዕና ልንሄድ ተዘጋጅተናል፣ መኪና ሁሉ እዛው በቀድሞ ቢሮ 6 ሰዓት ተደውሎ ሕክምና ቀጠሮ ነበራትና ለዛሬ ተብሎ ተነገረ። ዶክተሩ በዚያን ቀን ስለማይገኝ ለዛሬ ተብሏል እና የግድ ሰው መገኘት አለበት ተባለ እና ከዚያ ኮሚቴዎቹም ነበሩ፣ በቃ አንቺ መቅረት አለብሽ አትሄጂ አሉ። እንዴት አድርጌ ነው የሚቀረው? እንዴት ነው የሚሆነው? መቅረት አልችልም። ምክንያቱም የኮሚቴዎች ስራ እና የእኔ ስራ ይለያል።
متاو عالتلم كيف متاو يمي متاع بزوث ساونو انديت مكرت تلالو جيتا هوي كزيا دوستيوي كسوات سالو سالي كنا لا عندي تنات داولكم على ترى وسبتال اندقيني كزيا هيدن انيا تقران بس اندوسكوبي متايت نبرابات هيدن كايدن بوالا اندقنا تكايرو سانيو كان سندرس سانيو كان هونو ازاج الرسامتا سالون تنجتا اغنيوات اكزابير سراي جرمال نا اكزابير بيت نيوم كدادا بمي اسفل لغونا اگر اني بمي غباني منغد هلو جيتا كمي غبابا لأي جيتا رتونال اكزابير نامسجن اللو አድማጮቻችን ከጋሽ ሰይንና ከኢትዮ በላይነሽ ቤተሰብ ጋር የጀመርነው ውይይት ቀጥለናል። አሁን ደግሞ ከልጆቻቸው ጋር እናሳልፍ ጊዜ ይሆናል። እንግዲህ ወላጆቻችን የሙሉ ጊዜ አገልጋዮች ናቸው። የእግዚአብሔር ፈቃድ ሆኖ እድሜያቸውን ሁሉ በእግዚአብሔር ቤት በኃላፊነቶች ነው ያሳለፉትና ያው አገልግሎት ቀላል አይሆንም ብዙ መስዋዕትነትን የሚጠይቅ ነው ያው ከናንተም የሚወሰድ ነገር አለ ከነሱ ብቻ ሳይሆንና እንደው ስለጋሼና ስለእትዬ የምትሉት ነገር ካለ ለናንተ እድል እንስጥ እሺ በመጀመሪያ እግዚአብሔር ይባርካችሁ እናንተንም ለማለት እንወጣለን ያው ወላጆቻችን ወክለን እንደ ልጆች ማለት ነው ጊዜያችሁን ሰጣችሁ ከኛ ጋር አብራችሁን ጊዜ ልታሳልፉ ስለወደዳችሁ እግዚአብሔር ይባርካችሁ ጥቂት ነገር ምናልባት ለማለት ምን ይችላል አሁንም እንደተጠቀሰው ያው አባዬም ማየም በዘመናቸው ያው ሙሉ ጊዜ አገልጋይ ነበሩ በአብዛኛው ማለት ይችላል በተለይ አባዬ ስለዚህ ከልጅነት ጀምሮኛም سنናድግ ያያየን የመጣናቸው ብዙ ነገሮች ነበሩ በተለይ ስለ ቤተክርስቲያን ስለ አገልግሎት በቤተክርስቲያን መካከል ስላለው ህብረት ስለ ፍቅር ያው ከልጅነታችን ጀምሮ ያያየን እንድንመጣ ብዙ በር ከፍቶልናል ለማለት እንችላለን በነገራችን ላይ አምስት ነን ልጆች ሁለተኛ የኔ ኢሚዲየት ታናሽ ሃና አሁን በመካከላችን ለጊዜው ልጅም ኑሮ ያው በአሜሪካ ስለሆነ ነው ግን የመጀመሪያው የልጅነታችን ጊዜ ወደኋላ ዞር ብለን ለማየት ስንሞክር እኔ ሃናና ተመስገን ትንሽ ተቀራራቢ ነን ከዛ በርቀት ነው ደግሞ ሳሙኤልና ማኑኤል የተወለዱት እና የመጀመሪያ ልጅነት ዘመናችን በጥቁር አንበሳ ፊት ለፊት በነበረው የሳይም ግቢ ውስጥ እንኖር በነበረበት ጊዜ እዛው 10 አመት ኖረናል ስለዚህ የልጅነት ብዙ ጊዜያችን በዛ ነበረ ያኔ እንግዲህ ማስተዋወሰ ያው በጣም ህፃናትን ብንሆን የደርግ እንትን ያላለቀበት ጊዜ ነበር ብዙም ዲቴሉ ባይገባንም ግን ምንድነው በጣም ምናስተዋወሰኛ አምሮስ ተቀርጾ በተለይ በኔ አምሮስ ማስተዋወሰው ቤታችን ያን ጊዜ ኦልሞስት በአሁኑ ዘመን ባለው አጠራር እንደ ገስታውስ ነበር ማለት ይችላል በጣም ብዙ እንግዳ ያው አዲስ አበባ ቃለ ህይወት ሴንተር ስለነበረች ከገጠር ቤተክርስቲያናት የነበሩ መሪዎች ለምንም አይነት ጉዳይ ይምጡ ሆቴል ማረፍ የሚባል ኮንሰፕት አልነበረም ያን እኛ ቤት ነበር መጥተው የሚያርፉት ማለት ነው ትልልቅ ከሚባሉ አገልጋዮች ጀምሮ እንግዲህ ትንሽ ትንሽ ማስተዋወሳቸውና አባባ ጎሌ ጋሽ ስምኦን ሚባሉ ስምኦን ዳና አሁን ወደ ጌታ ይሮል መሰለኛ ጋሽ ዮሐንስ በቃ ከክፍለ ሀገር የመጡ እንግዶች በአጠቃላይ እኛ ቤት ነው የሚመጡት ስለዚህ ኦልሞስት ዴይሊ እንኳን ባልል በቃ አንድ ቀን ባይኖር ሌላ ቀን ሁሉ ጊዜ መንገዳ አለ ቤታችንና የማይረሳኝ የኔና የህቴ መኝታ ቤት ለብቻችን ነበር እንግዳ ሲመጣ ያው አውቶማቲካሊ ዛኛ መኝታ ቤት ስለሚያድሩ እኛ ያው ወደ ሌላ ክፍል ነው ዲስፕሌስመንት ተደረገው ማለት ነውና ግን ኖርማል ነበር ለኛ ሁሌ ከህፃነታችን እያየን ያደግነን ስለነበር በደስታ ነው እናደርገው ልጆችን ብንሆን
የማየህ ተቻክስቶቻችን ደሞ ልጆች ነበሩ ግን ሲመጡ እነሱም ትዚለኛል ውሃ ሙቆ እግር ለማጠብ በሽቅድድም ነበር ሁላ የሚያደርጉት በጣም በደስታና ማታማታ ያው እንግዳ ሲኖር ሁሉ ጊዜም ከሌላ ቦታ የመጣ ሰው ነው ፕሮግራም ዲቮጅ ላይ ቃል የሚያካፍለን ስለዚህ ኦልሞስት ኮንፈረንስ ነበር ማለት ይቻላል ዴይሊ ለኛ ሁሌም ከተለያየ ስፍራ የሚመጣ ሰው ሁሌ እግዚአብሔርን ቃል ያስተምራል ማረሳው ሌላው እኛ ክፍል መኝታ ቤታችን ውስጥ ትልቅ እንደዚህ ቆም ሳጥን ነበር በጣም ትልቅ ቆም ሳጥን ግማሹ ፓርት ለከክፍል ሀገር እንደዚህ የሚመጡት አገልጋዮች እንግዶች የነሱ ልብስ የሚቀመጥበት ነበር በቋሚነት ማለት ነው ከጠር ሲሄዱ ሲመጡ ያው ስለማይጠቀምበት ኮት አዲስ አበባ ሲመጡ የሚያረጋቸው ሱት ልብሶች እንዳይበላሹ እኛው ጋ ነው በቋሚነት እኛ ቆም ሳጥን ውስጥ ይቀመጣል ሲሄዱ ተውት ሲመጡ ያው ይጠቀሙ ነበርና እሱን አስተዋውሳለሁ ሌላው ለመጀመሪያ ጊዜ የወንጌል ማህበርተኛነት የሚለውን ኮንሰፕት የሰማነው ከአባባ ጉሊን በጣም ህፃናት ነበርን ያኔ ያው ቅጥል ስማቸውን መሰለኝ አባ ጉሊን እንደምንላቸው ግዙፍ ትልቅ እንደነበሩት ዝይነኛል በልጅነት አመሩን ቢሆን ምን ይሉን ነበር ሲመጡ ያው ስለወንጌል ስራ ለማስረዳት ይሞክራሉ ብዙ አንደርስታንድ አናረግም ግን ልጆች ይላችሁ በጣም በብዙ ችግር ነው ወንጌል የሚሰበከው ወንጌል ምናሰራጭ በጣም ብዙ ችግር ነው ግን ለዛ ሁሉ ነገር ገንዘብ ቢኖር ቤተክርስቲያን ብዙ ነገር ማድረግ ትችላል ስለዚህ እናንተ አሁን ለከረሜላ ለማስቲካ ይያሉ አባባና ማማ የሚሰጣችሁን ሌሎች ቤተሰብ የሚሰጣችሁን ገንዘብ በታጠራቀሙ ለወንጌል አገልግሎት እግዚአብሔር ይባርካችኋል ስለዚህ ያን መጀመር አለባችሁ አሉን አንድ ጊዜ እና ያው የወንጌል አገልግሎት ምን እንደሆነ አልገባንም ግን እሺ ያለን ደስ አለን ሳጥን እናታችሁ እንድትገዛ ጠይቁ አሉን እሺ ብለን ትንሽዬ ማጠራቀሚያ ሳጥን ቦክስ ይገዛ ብለው አስገዙ ከዛ በመጣው ቁጥር ሁሉ እጠይቃችኋለሁ ከዚህ በኋላ ስለዚህ ያንን አድርጓሉን ከዛ በኋላ በቃ ማስቲካ ምንም ለምንም ለሚሰጠን ነገር ቤተሰብ የሚሰጠን ነገር እዛች ውስጥ ማጠራቀም ጀመረ ከዛ ደግሞ ምን ሐሳብ አመጣን እኔና ሐና ተመስገናኝ በጣም ጻን ነበር ለሰንደይ ስኩል ያን ጊዜ ስንማር ጌጃ ትራክት የሚባል ነገር ነበር ሄድሮ ያዳምና ሄዋን የተለያየ ባይብል ስቶሪስ በስዕል መልክ እየተደረገ ሰንደይ ስኩል የሚሰጠን ትራክቶች ነበሩ ስለዚህ ገንዘብ ለዚህ አገልግሎት ማጣራቀም ካለብን እኛ አሁን ለእግዚአብሔር እንደምንሰጥ ምናልባት በደንብ አልገባንም ግን አባባ ጎሌ ሲመጡ ስለሚጠይቁን በሚል ኮንሰፕት ነው ስለሚጠይቁን ብዙ ገንዘብ ማጣራቀም በቃልብን ግን ያንን ለስዊት ምናምን በሚሰጠን ገንዘብ ብዙ ሊሆን ስለማይችል ምን እናደርግ ትራክቶቻችንን መሸጥ መጀመር አለብን ማለት ነው ገንዘብ ስለዚህ ፈንድሬዚንግ ጀመርን ማለት ነው አይ ዶንት ኖ ያን እንግዲህ 6 7 አመታችን ቢሆን ይመስለኛል እና ቤታችን ሳሎን ኮርነር ላይ ትዝ ይለኛል በጣም ብዙ ትራክት ነበርን ያኔ እንደዚህ ትራክቶቻችንን ደርድረን ምንም አይነት እንግዳ ይምጣ እንግዲህ ያኔ ምናልባት በጌታ ያለው እንግዳ አይመጣም ብዬ አስባለሁ ቤታችን አብዛኛው ክርስቲያን ስለሆነ ምንም እንግዳ ሲመጣ መጀመሪያ ከበር ከሰላምታ ቀጥሎ እኛ ነን አንድ አንድ ብር ምን ሁለት ሁለት ብር ይሄ ለወንጌል እንትን ነው ለወንጌል ማበርተኛ የሚሆን ብር ነው ግዙ ኢንተራክት በግድ ማለት ያስገድድ ያንን ያደረግን ከዛ እነሱ በደስታ ይሰጡን ነበር ያ ይጣራቀም ነበር ትንሹ ማህበር ተብሎ ተሰየመ ማለት ነው በአብዛኛው ፍሬ ህይወት ተናግራዋለች በልጅነታችን የነበረውን ነገር እና በእነርሱ የቢሮ ስራና አገልግሎት ውስጥ በልጅነታችን ያየነው እኔ በጣም የማስታውሰው ለራሳችን በልጅነት የምንጠይቃቸው ጥያቄዎች ነበሩ በተለይ በቃለ ህይወት ጽፈት ቤት ውስጥ እንደ ቢሮም ስራ ነው እንደ አገልግሎትም ነው ቀደም እንደተባለው እንደ ሙሉ ጊዜ አገልጋይነትም ነው ከዛ በተጨማሪ ደግሞ የሎካል ቸርች በዛ ጊዜ የጌጃ ቃለ ህይወት አገልግሎት ደግሞ ነበረባቸው እና የመጽሐፍ ቅዱስ ትምህርት ቤቶች ውስጥ ደግሞ በተወሰነ ጊዜ እየሄዱ ያስተምሩ ያገለግሉ ነበር በቤት ውስጥ ከሚገኙበት ጊዜ በለጠ በአገልግሎትና በቃለ ህይወት ጽፈት ቤት የሚገኙበት ጊዜ ይበልጥ ነበር እና ብዙውን ጊዜ አናገኛቸውም ነበር በተለይ አባይን ምናየው በጥቂት ጊዜዎች ነበሩና ቀድም ማይም ስትናገር እንደነበረው ክፍለ ሀገር ወጥቶ የሚወጣባቸው የሚቆይባቸው ጊዜያት ብዙ ጊዜያት ነበሩ በዛ ውስጥ አንዳንድ ጊዜ መታመም ያጋጥማል ታሞም ይመጣባቸው ጊዜዎች ነበሩ
بلجنة ميموري النزي النزي نجروش تزيلين يال عيرو سايس ماماو هونيتاو سايس ماماو تامو يميمت عباتشو جزياتوش بتلاقي يسوع بالجنات كزياتوتش النزي ميموريو تشارلي كفلا هجرم كالون دموز جوا دي سبب باست يتلاقي أيوة تواش لاي سيزور سيهيد أستاوس هاللونا عمشتو ميمت عباتشو جزياتوتش بتلاقي إسحام بمنورب بتكزي بزوج جزياتوتش نبرو قدي ينسوا عقل غلوتي هنا نمسلال ቃሊዮት በቆየበት በቆዩባቸው ግዚያቶች ደሞ የቃሊዮት ጽፈት ቤት ለኛ ልክ እንደ ቤተሰብ ነበር እስከ አርብ ጌጃ ቃሊዮት ትምርት ቤት እንማራለን ቅዳሜና እሁድ ደሞ እኛም በራሳችን የኳየር አገልግሎት ቅዳሜና እሁድ አለን ስለዚህ ኑሯችን ሁሉ እዛው ቸርች አካባቢ ነበር ማለት ይቻላልና የነሱ አገልግሎት በዛው በልጅነታችን ተጋብቶብን ነበር ማለት ይችላል ግን እንደ ልጅ ቻሌንጁ ቀላል አይደለም ምክንያቱም ወላጅን ሳያገኙ ማደግ አንዳንዴ እንዲያስጠኑ ነው መንፈልግባቸው ግዚያቶች አሉ ቤት ውስጥ የማይመቹ ነገሮች ይኖራሉ ለነሱ ኮምፕሌን ማድረግ መንፈልጋቸው ነገሮች ግን እነሱን በጊዜ ማግኘት የማንችልበት ሁኔታ ያጋጥም ነበር ግን ቀድም እንዳልኩት በዛ ውስጥ ጥንካሬን በዛ ውስጥ ለጥሪ መኖርን ለእግዚአብሔር መታዘዝን ደግሞ ተመረናል ከዚህም በላይ ደግሞ አሁን ካደግን በኋላ በጣም የሚገባኝ የቤተሰብ አስተዳደርንና እንዲሁም ደግሞ ለእግዚአብሔር ቃል በጣም ዋጋ መስጠትን ከነሱ ተመረናል እኛ ቤት በጣም ጥቂት ጊዜያት ካልሆነ በስተቀር በየቀኑ የዲቮሽን ጊዜ ተቋርጦ አያውቅም እና በየቀኑ መዝሙርና ጸሎት አለ በዛው ውስጥ መሪ አለ ቃልም የሚያካፍል አለ እንዲሁም ደግሞ የሚጸልይ አለ በልጅነታችን ማለት ነው ይሄ በጣም ትንሽ ሆነ ስለዚህ ቃል መስበክ ምናምን የጀመርነው በጣም ህፃናት ሆነን ነው ቤተሰብ ፕሮግራም ላይ ማለት ነው እንቅድም ፍሬት እንደተቀሰችው ደግሞ የውጭ እንግዶች ቤታችን በሚመጡበት ጊዜ እንደ ኳየር ቆመን እናገለግላለን ጃችንን እንደ ጊታር ምናምን እንደዚህ ያደረገን ማለት ነው እድለኛ ነን የነሱ ልጆች በመሆናችን በጣም እድለኛ ነን ገና በትንሽነታችን በእግዚአብሔር ቃል ተኮትኩተን እንድናድግ በጥልቀት የእግዚአብሔርን ቃል እንድናውቅ ቁጭ አድርገው ያስተምሩን ነበር እንደ እህቴና እንደ ወንድሜ አሁን ይም ላመሰግነው ዳለው እዚህ መጣችሁት በሙሉ እግዚአብሔር ይሄንን እድል ስለሰጠን እንድንከፋፈል በማየና ባባዬ ህይወት የሰራውን ደግሞ አስበንም ጌታን እንድናመሰግንም እንድናስብ ለኛም ድፍረትና አምነት እንዲሆነን እግዚአብሔርን ድል ስለሰጠና አመሰግናለሁ እንግዲህ ቀደም እህቴና ወንድሜም እንደተናገሩት ያው በእድሜ ብዙ ጋፕ ስለነበር በእኛና በነሱ መካከል ብዙ የአገልግሎት እንቅስቃሴያቸውን የጀመሩባቸውን አመታቶች ያገና ያኔ ማልተወልድን ብዙ አናውቅም ዛ ኤስአይም በሚኖሩበት ጊዜ ያሳለፉትና እኛ መካኒሳ አካባቢ ቤት ተገስቶ ከገባን በኋላ የተወለደ ልጆች ነን እኔና ወንድሜ ማለት ነው ስለዚህ እነሱ ያወሩት ትውስታ ብዙም የለንም ግን ያው በልጅነት አይምሯችን እኛም በደረስንባቸው አመታቶች ያው በአገልግሎት በጣም የተወጠሩ አገልግሎት የበዛላቸው መሆናቸውን በደንብ እሱን እናስታውሳለን ምናልባት በእኛ ጊዜ እንግዲህ አንድ አድቫንቴጅ ብዬ ማስበው አክስቶች አጎቶች አጠገባችን ብዙ ነበሩ እነሱም እኛ አደግ ባልንበት ጊዜ ደግሞ ከኛም አንድ ያህል በእድሜ ስለሚበልጡ ታላላቆች ብዙ ነበሩ በዙሪያችን ስለዚህ በትምህርትም አቅጣጫ በተለያየ ነገር አቅጣጫ እንክብካቤ ከማናቸውም ስለምናገኝ ብዙ እንደዛ ጉድለቱ እንደነሱ ጫን ብሎ አልተሰማንም ብዬ አስባለሁና ከዛ ባለፈ ያው ነፍስ እንግዲህ ያወቁ ስመጣ ወላጆቼ ሁለቱም በአገልግሎታቸው በጣም ብዙ የሚሮጡ እንደተባለው በብሔራዊ ደረጃም በሄድ ኦፊስ በቢሮም እንዲሁም ደግሞ በአጥቢያም ደረጃ ብዙ የሚያገለግሉ ነበሩ በየፊናቸው ሁለቱም እንደተባለው እንግዲህ እግዚአብሔርን መፍራት ከእግዚአብሔር ጋር መጣበቅ ለአገልግሎት ያለ ታማኝነቱን ሁሉ በዘመናቸው መሃል ያሳዩን እንግዲህ አድገናል እኛ ሁለታችንምና በቤተክርስቲያን ባለኛ አገልግሎት
ባለኝ እድገት ባለኝ እንቅስቃሴ ሁሉ እነዚህ ነገሮች ቫልዩ ያደረኩ ዋጋ እየሰጣቸው እንዳደግ አድርጎኛል ወደ አገልግሎት ልቤም እንዲገፋፋ እንዲሳብ ለለቀ አስተዋጽኦ አድርጓል በህይወታቸው ይሄ በጣም አምናለሁ ሁለቱም ማለት ነው በወጣቶች አገልግሎት እንዳገለግል ተማሪ በነበርኩበትም ጊዜ በዚህ በካምፓስ የተማሪዎች አገልግሎትም ያገለግለው ይባሱ ከሱም ጋር ከነሱም ጋር ደግሞ በደንብ ሆኜ እንዳገለግል ልብ ውስጥ በነበረበት ጊዜ ሁሉ በደንብ ዳገለግል ድፍረት ሆኖኛል አገልግሎትን ከነሱ ባልተቋረጠ ሁኔታ ሁሉ ጊዜ እናይ ስለነበረ ስለሚያደፋፍሩን ሁሉ ጊዜ ከዛ በኋላ ደግሞ በቤተ ክርስቲያን በነበረንም እድገት ደግሞ ያ ሁሉ ስለጠቀመን ያስካሁን ድረስ ላለው አገልግሎቴ በጣም ጠቅሞኛል ብዬ አስባለሁ ሌላው በጣም የተማርኩት ከወላጆቼ ያው በባህሪያቸው ሁለቱም በጣም ሰው የሚወዱ እግዚአብሔርንም የሚወዱ ሰዎች ናቸው ስለሚባል ወይ ወላጆቼ ስለሆኑ ሳይሆን የእውነት ባህሪያቸውም እንደዛ ስለሆነ ከጎረቤት ጋር ካመኑ ካላመኑ ጋር በሙሉ በቤተ ክርስቲያን በክፍለ ሀገር ሁሉ ካሉ ሰዎች ጋር ሁሉ ጥሩ ግንኙነት የነበራቸው ጉርብትናቸው ሁሉ ጊዜ መልካም የነበረና በጥሩ ስም የሚነሱ ስለሆኑ እስካሁን ባለኝ እድሜ እንኳን በዛ ሁሉ ዘመናት ማጣቸውን ማገኛቸውን ሰዎች አልፎ አልፎ ስለነሱ የሚያወሩት ነገር በጣም ኢንካሬጂንግ ነው እስካሁን በጣም ደስ ይለኛል አንዳንዴ በድብቅ ያገለግሉትን አገልግሎት እኛ እንኳን ማናቀውን ሁሉ ከሰዎች ነው እስካሁን ድረስ ምሰማው እንግዲህ በተለያየ ቤት ነው አሁን ምን ኖረው ከጥቂት አመታት በኋላ ነኝ በትዳር ከነሱ ከተለየ በኋላና ግን በቤተክርስቲያንም በተለያየም ቦታ ሲሄድ በቃ ድሮ የጎበኛቸው ሰዎች ድሮ ደቀ መዝሙር አድርገው በደንብ ያዟቸው ሰዎች ጌታን የመሰከሩላቸው ሰዎች ሁሉ ጥሩ ምስክርነት ስለነሱ ሲሰጡ ሰማ በጣም ደስ ይለኛልና ህይወታቸውና አገልግሎታቸው ለኔ እምነትም ወደፊትም እንደሄድ ደሞ በደንብ ብርታት ሆኖኝ አግኝቻለሁ በጣምና ወንድሜም እንዳለው የነሱ ልጅ በመሆኔ እግዚአብሔር እዚህ ቤተሰብ ውስጥ ደሞ እንደወለድ እንዳድግ ሰው እንደሆነ እድል ስለሰጠኝ እግዚአብሔርን በጣም ማመሰግንበት ነገር ነው ስለዚህ ከነሱ አገልግሎት በመማር አሁን ቀደም ያለገሲን ጥያቄ ሲነሳ ነበርና እንግዲህ ትልቁ የተማርኩት ነገር እግዚአብሔር ቀደም አባቴም ሲናገር እንደነበረው አጠራሩ ልዩ ልዩ ነው አንዳንዱ ልክ እንደኛ በክርስቲያን ቤተሰብ ውስጥ የማደግ እድል ኖሮት በቃሉ እየተኮተኮተ ያድጋል እግዚአብሔርን ያወቀ እንደ አባቴ ያለው ደግሞ ከእስልምናም ከተለያየ ሃይማኖት ውስጥ ለከ እና አብርሃምና ልዩ ልዩ በመጽሐፍ ቅዱስ የተጻፉ የእምነት አባቶች በተለያየ መንገድና ሁኔታ እንደተጠሩ ወይም በእግዚአብሔር እንደጠራቸው እንደዛ አጠራሩ ልዩ ልዩ ነውና ለተጠራንበት መጠራት ትልቅ ዋጋ እንዲኖረን መዳናችን እንዳይቀልብን ሁልጊዜ ይሄንን አስባለሁና እግዚአብሔርን ማወቅ በጣም መታደል ነው ያ ስለ ወንጌልም ከወላጆቼ ጋር በተያዘ ያወራን ስለቆየን አሁን ያገራችን ሁኔታ እንዲሁም ያለምን ሁኔታ ስንመለከት በተለያየ በጦርነት ወሬ በዘረኝነት በተለያየ አይነት ውጥረት ውስጥ አገራችን ትገኛለች በተለይ ኢትዮጵያን ስናወራና እንደ ወንጌል አገልጋይ እንደ ክርስቲያኖችም ሁላችንም ብዙዎች ተስፋን አጥተው ብዙዎች ህይወትን አጥተው በሃይማኖት ብቻ ካባ ተሸብበው ዲያብሎስ እንደፈለገ ሀገራችንን ያደረገ ሰው በሰው ላይ ወንድም በወንድሙ ላይ የተነሳ ባለንበት የመጨረሻ ዘመን ላይ እንገኛለንና ሁላችንም በተለይ ወጣቶች ለወጣቶች ነው በተለይ ህንን ማስተላለፍ መፈልገውና ተስፋ በሌለበት ምንም ቀደምም እንደተባለው በዙሪያ የሚታይ በሌለበት ሁሉም ነገር ጨለማ በሆነበት ዘመን ላይ የእግዚአብሔርም ቃል እንደሚናገረው አሁን ከእንቅልፍ የምትነሱበት ጊዜ እንደደረሰው አቁ ይላል እና ቤተክርስቲያን አሁን ላለብን ለተጋረጠብን ትልቅ አደጋ እንደ ቤተክርስቲያን ብቻ ሳይሆን እንደ ኮሚኒቲ ብቻ ሳይሆን እንደ አገርም ለተጋረጠብን ትልቅ አደጋ ምላሽ የምትሰጥበት ጊዜ በጣም መሆን አለበት በያምናለውና ሁላችንም እንደ ወጣቶች ታጥቀን እንድንነሳ በመንፈስ ቅዱስ ኃይል ሰው የህይወትን ቃል ሳይሰማ አትሊስ በህይወት ዘመኑ አንዴ ሁለቴ ሳይሰማ መሞት ስለሌለበት አሁን በሚገርም ፍጥነት በየቦታው የሞት ወሬ ኖርማል እስኪመስል ድረስ ለጆሮአችን ብዙ ወጣቶች እየሞቱ ነው
ብዙ አባቶች እናቶች ልጆች ይያለቁ ነው በየቦታውና እኛም እንደ ወጣቶች ለዚህ ሊሰማን ይገባል ለንራራ ይገባልና ይሄንን ወንጌል ስንረከብ ካለንበትም ጊዜ አንጻር ደግሞ አስቸኳይነቱን በጣም መናገር ስለምፈልግ ነው ይሄንን መናገር የፈለኩትና ከንግልፍ እንድንነቃ እንደ ቤተክርስቲያንም እንድንነቃ እንድንታጠቅ እንድንጸልይ እግዚአብሔር ብዙ ወጣቶችን ብዙ ታላላቆችን ብዙ ታናናሾችን ልባቸውን እንዲከፍት ተስፋ በሌለበት የህይወት ቃል በማይነገርበት ሄደን ብርሃን እንድንሆን ህይወት የህይወትን ቃል እንድናቀርብ እኛ ያየነውን የሰማነውን የዳሰስነውን ያንን ኢየሱስ ደግሞ ለዚህ ወደ ሞት ለሚነደው ትውልድ እንድናቀበል አደራ ማለት ስለምፈልግ ነው። እግዚአብሔር ይባርካችሁ። እኔን እንደለ እኔም ስለተሰጠኝ አመሰግናለሁ። ለወላጆቼ የመጨረሻ ልጅ ነኝ እኔ አማኑኤል ባላላ እነሱ ከተናገሩት በጣም የመጨረሻ ልጅ ስለሆንኩ ትንሹ ነው እንግዲህ እኔ የሚደርሰኝና ሳሙኤል ወንድሚያው እንደተናገረው እኔ እና እሱ በእድሜ እንቀራረባለና መካኒሳ ከተወለዱት ትውልዶች መካከል ነኝኛና እኔ በግሌ ከመስታውሰው እሱ ያው አብረን ስላደግን አብዛኛው ነገር ተናግሮታል ግን ትንሽ ለመጨመር ማይና አባዬ እኛ ልጆቹንን ስናደግ በእግዚአብሔር ቤት ከመአደግ አልፎ የተማርንበት ትምህርት ቤትም ለከኛ በፊት አስቀድመው እንደመጡት እንደ ወንድማችንና እንደ እህቶቻችን በጌጃ ቃልዮት መሰረት ህይወት ነው የተማርነውና በዛ ደግሞ ዲቮሽን ማክሰኞና ሐሙስ ነበር እናረግ ነበርና ያ በጣም በብዙ ጠቅሞናል እግዚአብሔርን ቃል በቤትም ብቻ ሳይሆን ደግሞ በትምህርት ቤትም ከዛ ሳንነጠል እሱን ያወቀን እንድናደግ ሆኗል። ከዛም አልፎ ደግሞ እናሱ ደግሞ በቦሌ ቃልዮት ነው ሃይ ስኩል የተማርነውና አዛም ደግሞ ሰኞና አርብ የዲቮሽን ፕሮግራም ነበርንና ቤት ቤት ደግሞ ልጆች ሆነን በተለይ የኔና ሳሚ ሐሙስና አርብ ማይ ከሰራ ስትመጣ በጣም ማረሰው ነገር አለና ሐሙስ ከኔ ጋር የግል ጊዜ ነበራት አርብ ደግሞ ከሱ ጋር ለያይታ አሁን ሲመስለኛው እንግዲህ እንደዛ ያስተማረችን በጣም ልጆች ስለነበረን እናስቸግራለን አብረን ሆነንና ግን እንደዛ ደክሟትም እየመጣች ከኛ ጋር የማታሳልፍበት ጊዜ ቢበዙም ቤት በመተውንበት ጊዜም እግዚአብሔርን ቃል እኛ ለማስተማር በጣም ተጋ ነበርና ሐሙስ የኔ ጊዜ ነበር አርባ ደግሞ የሱ ነበር በሷ ፊት ቆመን የፈለግነውን ከሷ ጋር መዝሙር ምርጣ አብረን እንዘምራለን እሷና እኔ ብቻ ነው የምንሆነው ሌላ ሰው አይገባም ቃል ቆም ያካፍላለሁ የተማርኩትን ነግራታለሁ አርባ ደግሞ ነው ያልገባም ከሱ ጋር ደግሞ ጊዜ ታሳልፋለሽ ማለት ነውና እንደነ ታሜና እንደ ፍሪዮታና ደግሞ እንግዶች ሲመጡ እኛም ቆመን ዝማሬ እናቀርብ ነበር የተማርነውን እናገር ነበር ድሮ ሌላ ማስተውሰው ክረምት ላይ ትምርት በሚዘጋበት ጊዜ እነሱ ስራ ድርሰው ሲመጡ ማኝና አባዬ ለኛ ጥክስ እንድናጠና ታበረታታናለሽ ማለት ነው እና እስካሁን ድረስ አስቀምጣናል ይሄን ጥክስ አውና ጥክስ እንድናጠና ማበረታቻ ጊዜያችንን በጨዋታ ብቻ ክረምት እንዳናሳልፍ ጥክስ ተሰጠን ነበርና ይሄንን ጥክስ በጣም ሞቲቬትድ እንድንሆን ይሄንን አጥንታችሁ 10 ጥክስ አጥንቶ ሸምድዶ የጠበቀኝን ስመጣ ከስራ ቁጭ ብሎ ያንን በትክክል የሚነግረኝን ሰው 10 ሳንቲም ሰጣለሁ 5 ሳንቲም ያው የነሱ ጊዜ አገልጋይ ሲመጡ ነበር ኢስታይም እንደዛም ያደርጉት የኛ ጊዜ ደግሞ ዘመኑ የተለየ ስለሆነ ማበረታቻ እየተሰጠን ያንን እየሸመደድን እንጠብቅ ነበርና እንሽቀዳደማለን ከነዚህ ውስጥ እኔ 5 አጠናለሁ ወይስ 5 ያጠናል እና ያንን ሸምድደን በውስጣችን እንዲቀር ለማድረግ ያደረገችው ትግል በእግዚአብሔር ቤት እንድናደግ ስናደግ ደግሞ ትልልቆች ሰዎች ስንሆን ደግሞ በእግዚአብሔር ቤት ማገልገል እንድንችል ያንን መንገር ጥርጊያ ያዘጋጀሽ ነበር አሁን ሲመስለኝና አባዬም ያው ነተሜ እንዳሉት ረጅም ጊዜ ፊልድ ይወጣል እንደማይ እሱ ግን ሲመጣ እሱም ቃል ያካፍልን ነበር ሁሉ ጊዜም ከሰኞ እስከ ቅዳሜ ድረስ ዲቮሽን እንካፈላለን ቤት ከወዳሴ አምላክ ላይ መዝሙር መዘምራለን እና ያንን በጣም በተደጋጋሚ ከመአድረጋችን ነሱም ከመአበረታታቸው የተነሳ የማየና ያባዬን የወዳሴ አምላክ መዝሙሮች ሁሉ ሸምድደን እንይዝ ነበርላ በጣም ይወዱትን ማለት ነውና አባዬ ምርጫ ምንድነው ሲባል ገና ሳይመርጥ እኔና እሱ ትንሽ ስለነበርን ቀድመን አውጥተን ለሱ እንመርጣለን ብላ መዝሙር እና
ሁሉ ነገራችን አስተዳደጋችን በእግዚአብሔር ቤት መሆኑ ከነሱ ትንሽ ለየት የሚያደርገው ደግሞ እኛ ስናደግ ወደ ያሆኗ የሳር ቤት ቃልዮት ወይ መካኒሳ ቃልዮት በድሮ አጠራር ደግሞ ቁጥር 9 ይባል ነበር እና እዛ ነው እኛ ከሰንዴ ስኩል ጀምሮ ያደግነው ከነሱ ጋር ብዙ አባቶች አብረው ኮትኩተው አሳድገውናል ከነ አባባ ኬዳሙ ጀምሮ እና ሌሎችም ብዙ አገልግሎቶችና በጣም እድለኞች ነበር በእግዚአብሔር ቃል መማር ብቻ ሳይሆን በእግዚአብሔር ቃል ተገስጸንም ያደግነው በብዙ ነገርና እግዚአብሔርን ስለነሱ በጣም እናመሰግናለን ለእድገታችን ጠንካራ ወጣት ሆነን እንድናደግ በብዙ ነገር ጠቅሞናል አሁን ለምናገለግልበት እሱና እኔ ለምናገለግልበት ለሳር ቤት ቃልዮት ቤተክርስቲያን ደግሞ እግዚአብሔር በረዳን መጠን ደግሞ የራሳችን አስተዋጽኦ ለማበርከት እየሞከርን ነው በኳየር ውስጥ እናገለግላለን እሱ ቀደም እንደተናገረው እኔ ደግሞ አሁን በሜንቶርሺፕ ከኔ በታች ደግሞ በተወሰነ እድሜ አነስ የሚሉትን ደግሞ በሜንቶርሺፕ ደግሞ አገለግላለሁ ካሁን በኋላም ደግሞ እግዚአብሔር በረዳን መጠን እና እግዚአብሔር እንደሰጠን ዘመን ደግሞ ከኛ አስቀድሞ እንደመጡት አባቶቻችን ከነሱም በፊት ደግሞ እንደነበሩት እንዳለፉት አባቶች ደግሞ የኛ ዘመን ነው ብዬ አምናለሁ ይሄ እና ወንጌልን እንደነሱ በጣም አሁን የተቸገሩበትን ያህል እኛ ደግሞ አሁን ሁሉ ነገር ተመቻችቶልናል እና በቻልነው መጠን ጉልበት እስካለን ድረስ የእግዚአብሔርን ቃል ክርስቶስ በእኛ ህይወትና ለቤተሰባችን የሆነልን ነገር ከመስክርነት ጀምሮ ለሌሎች እኛም ደግሞ ማድረግ እንዳለብን አስባለሁ እና በጣም እድለኝነት ይሰማኛል አመሰግናለሁ እሺ ስለ ጋሽ ሁሴንና ስለ ኢቴቤ ላይ ቤተሰብ ስለ ልጆቻቸውም ጌታን እናመሰግናለን አጋጣሚ ሆኖ ኢቴቤ ላይ በለቀቀችበት በላይነሽ ነኝ የገባውትና ትልቅ እድል ነው ኢቴቤ ላይ የእናንተ ብቻ አይደለችም የብዙዎች እናት ነች የኛም እናት ነች ከሷ ህይወት የማይረሳኝ ስልጣናዎችን ስንመጣ ጦረታ ሳትወጣ በፊት ማለት ነው ልጆቻችንን ትሪት የምታረገው ሷናት እኛ እንድንሰለጥን ወተት ገስታ መጫወቻ ገስታ ልጆቻችንን ትጠብቃለች ማለት ነው ያው መንፈሳዊ ህይወትንም ማህበራዊ ህይወትንም ያሳደገች እናታችን ነች የማይረሳ ታሪክ ያላት እናት ነች እሷ ስታሰለጥን ደግሞ ሌሎች ትሪት ልጆቻችንን እንዲይዙ ታደርግ ነበር በሌላ ደግሞ የተጎዱትን ደግሞ በቅርበት ትጠራና ምንድነው ችግርሽ ለምንድነው እንደዚህ ማጥቶኝ ያለች የምትመክር የብዙዎች እናት ነች ኢቭን አሁን እንኳን አገልግሎት ስንሄድ በላይነሽ ትመጣለች ሲባል ሰዎች ምንድነው ምሉ ኢቴበላሽ የታለች ነው ምሉኝ እኔ ሲሄድ ማለት ነው በስም ስለሚወራበስና እኔ በጣም ደስ ብሎኛል ዛሬ መጥተን ስንናፍቅ የነበረውን ቤተሰብ ማያታችን እናንተንም እንደዚህ በሙሉነት አላውቅም ነበር እንደነና ደስ ብሎኛል ዛሬ የወንጌል ቅብብሎች ደግሞ እዚህ ቤተሰብ እንዳለ ያየው ነው አላለቀባቸውም አሁንም ትኩስ ነው ጋሽም ሲናገሩ ትየም ሲተናገር እና ይሄ ለኛ ትልቅ ምግር ነው ጌታ ስሙ ይባረክ አሁንም ለነሱ ረጅም እድሜ ጤናን እንመኛለን እንጸልያለን ጌታ ይባርካቸው እሺ አስቀድሜ ለ2000 16 ዓመተ ምህረት እንኳን አደረሳችሁ በአዲስ ዓመት በዓል ስላለን እኔ ትግስ በለቀ ይባላለሁ በኢትዮጵያ ቃልዮት በሴቶች አገልግሎት ክፍል ነው ማገለግለው ወደዚህ ቤተሰብ ከመጣን ጀምሮ በጣም ብዙ ነገር ተምረናልና ውስጤ ከቀሩ ሁለት ነገሮች እነሱን አውርቼ ጨርሳለሁና አንደኛው ወደ ኢትዮጵያ ቃል ህይወት ሴቶች አገልግሎት ከመምጣቴ በፊት ጥቂት ስለዚህ ቤተሰብ የሚሰማቸው ታሪኮች ነበሩና ዛሬ ደግሞ እንደ እግዚአብሔር ፈቃድ እድል አግኝቼ እንደውም ያይን ምስክር እንደሆን ጌታ አድል ስለሰጠኝ ጌታን አመሰግናለሁ ክብር ለእግዚአብሔር ይሁን ምክንያቱም እንደውም ታሪኩን ገና ከመጀመሪያ ጀምሮ እንደሰማነው ከቅድም ጀምሮ ጋሽ ሁሴን አገልግሎት ተጀመሩበት ጊዜ ምንም አይነት ምጨበጥ ምታይ ነገር በሌለበት እንደውም ጥሩ ሞዴል የሚሆኑ አገልግሎቶች በሌሉበት ጊዜ ነው በቢሮ ማይታወቅበት ከፊት የሚሆን ሰው በሌለበት
በተለይ ደግሞ ጌታን ከመአውቅ በተሰብ መተው ይንን አላፍነት በመድረበዳ ይዞ ማገልግላቸው ትልቅ ምሳሌነት ጥለው እንዳለፉ ተምር ያለውና እግዚአብሔር የተመሰገነ ይሁን። ቀጥሎ ደግሞ በተለይ በጣም ውስጤን የሚነካው አንድ ነገር አለና እትዬ በላይ በተለይ የሴቶች አገልጋይ መሆናቸው በጣም ተቸ ያረጋኛል እውነት ለመናገር። ምክንያቱም እንደ ኢትዮጵያ ወይም እንደ ሀገራችን ባህል ብዙ ሴቶች ለማስተማር እድልም በማያገኙበት ስፔሻሊ ወንዶች ፊት ቆሞ የማስተማር እድል በጣም በቤተክርስቲያንም ጠባብ በሆነበት በዚህ አይነት ተጽዕኖ ውስጥ የመጀመሪያ እንደ ኢትዮጵያ ቃለ ህይወት አገልጋይ መሪ ሆነው በሀገር ዙሩ ማገልገላቸው ለኔ በጣም ትልቅ ነገር ነው ውስጤ የቀረውና ስለሳቸው አገልግሎት ጌታን አመሰግናለሁ። እግዚአብሔር ተመሰገነ ይሁን። ምክንያቱም ቀላል ነገር አይደለምና ባህል አለ፣ ተጽዕኖ አለ፣ የቤተሰብ ኃላፊነት አለ እና ያ ሁሉ ወደ ኋላ የሚያስቀር ነገር ነውና በተለይ ከዛ በፊት ቅድም ከመስክርነታቸው እንደሰማነው እንደው ወደ አገልግሎቱ ለመምጣት አንዳንድ ቀድሞ የተወራው ዘረኝነት ምናምን ይባለው ፍርሃት ወደ ኋላ የሚያስቀር ብዙ ነገሮች ነበሩ። ያንን ሁሉ ጥሰው ፈርቀዳጅ ሆነው የእግዚአብሔርን ሐሳብ ለማገልገል የነበራቸው ኮሚትመንት ዛሬ ለብዙ እህቶች በተለይ በዚህ ዘመን ትልቅ ምሳሌነትን የሚጠል ነገር ስለሆነ ይሄንን ነገር ዛሬ ደግሞ በአካል ተገኝቼ በመስማትና በመካፈሌ እጅግ በጣም ደስ ብሎኛል። እግዚአብሔር ይባረክ። እና ስለዚህ ምንድነው ማስቀረው መልእክት ስፔሻሊ በዚህ ዘመን ላልን በተለይ ደግሞ እኔ ቅርብ ጊዜ ወደ ኢትዮጵያ ቃሪያት ሴቶች አገልግሎት የመጣሁትኝና ይሄንን ምስክርነት ሲሰማ በጣም ብዙ ኃላፊነት ነው እየተሰማኛለውና እንደዚህ ወኛ አገለግላለሁ ወይ? ምክንያቱም ስልክ በሌለበት ሰዎችን ወደ ማያቁበት ቦታ ነው ጌታን ታምነው ለአገልግሎት ሄዶ የነበሩትና የቀላል አይደለም። ሴት ልጅ ሆኖ አገር አቋርጦ ቤተሰብን ጥሎ ጌታን ማገልገል ከብዙ መሰጠት የሚመነጭ እንደሆነ ነው ተማርኩትኝና ለለን ለሌሎችም በዚህ ዘመን እግዚአብሔር ድል ለሰጣቸው ባጥቢያ ውስጥ ለሚያገለግሉ አልፎም ደግሞ በተለያየ አገልግሎት ለተሰማሩ እህቶች እግዚአብሔር የሰጠንን ኃላፊነት ወደ ኋላ ሳንቀር ስፔሻሊ እግዚአብሔር ከተናገረ ተናገረ ነውና ለእግዚአብሔር ሐሳብ ምላሽ በመስጠት ቤታችንም የእግዚአብሔርን መንግስት ማገልገል እንዳለብን ይሄን እግዚአብሔርን ሐሳብ እንድናስቀጥል እግዚአብሔር እንዲረዳን መልእክቴንም ደግሞ በዚህ አጋጣሚ አስተላልፋለሁ። ስለነበረን ጊዜ እግዚአብሔር ይመስገን። ጌታ ይባርካችሁ። እግዚአብሔር ይመስገን። ትልቅ ነገር ነው በጣም። እንዴት እንደመጣ እንዴት ከትንሽ ነገር ነገሮች ሁሉ እንደመጡ አስገራሚ ነው። ግን ጋሼ አሁን ላለው ትውልድ አሁን ላለን አገልጋዮች በዚህ ዘመን በተመቻቸው እንደናንተ በአንድ ክፍል መኝታም ቢሮም ባልሆነበት በዚህ ሰፊ ጊዜም ለምናገለግል ሰዎች የሚያስተላልፉት መልእክት ካለ አሁን ላሉት ልጅ ለናገረ ምፈልገው እኔ የተማላው ሰው ነኝ ባገልግሎት ዘመን ሁሉ ወቃት አለኝ ብዬ ማለትም አይደለም። ነገር ግን ለሚከተለውም ትውልድ የምመኘው እኔ ካየሁት ልምዴ ብዙ በራሴም በኩል ባገኘሁት ከጉድለቴም ጌታም ደግሞ ካደረገልኝ ነገር አኳያ ሳይ አሁንም ወደፊትም ለሚቀጥለው ትውልድ ትልቁ ዋናው ነገር ለጌታ ታማኝ ሆኖ መኖርና ማገልገል ነው። የጌታ ለጌታ እውነተኛ ታማኝ አገልጋይ ሆኖ መገኘት ነው። ጌታ የሚለውን የሚናገረውን ድምጽን እየሰማ ጌታን መከተልና የሱን ድምጽ ሰምቶ ሂድ ወዳለበት ቦታ መሄድ፣ ቁጭ በል ባለበት መቀመጥ፣ ስራልኝ የሚለውን በመስራት ጌታ የሚጠቀምበት ሰው አስፈላጊ ነው ላሉ የእግዚአብሔርን
دمس بمسمات روتو بتسطاچو غزي لاني تسطن غزي يني غزي نو علق علفا ادلنا يني غزي علفا ايمتا ስለዚህ አሁን ደግሞ በተሰጣችሁ ጊዜ የእግዚአብሔርን ድምጽ በመስማት ሩጡ በዚህና በዚህ በዚህና በዚህ ጎደሎ መስሎ በሚታየው ነገር ሁሉ አላፍነቱን ጌታ ይወስዳል ጌታን እየሰማችሁ ሩጡ በርቱ በሰዎች በኩል የሚመጣ ተግዳሮት በሰይጣን በኩል የሚመጣ ተግዳሮት በስጋም በኩል የሚመጣ ተግዳሮት ብዙ ነው ግን የጌታን ድምጽ እየሰማችሁ በጌታ ፊት ሆኑ ጽኑ በተሰጣችሁ ሩጡ ጌታ ደግሞ ለእያንዳንዳችን እንደ ስራችን ብድራታችንን የሚከፍልበት ቀን ይመጣል ማንንም ስለማንም አይጠየቅም ስለዚህ ዋጋ የከፈለልን የጠራን ጌታ ነውና በተሰጣችሁ ጊዜ በጊዜያችሁ ሩጡ በተሰጣችሁ ጸጋ በርትታችሁ አገልግሉ የሚለውን ነው ማስተላለፍ መፈልገው እግዚአብሔር እድሜን ጨምሮ ወንጌልን ለማስፋፋት በመታሰቡበት መከራ በሚያገኛችሁ ሁሉ እግዚአብሔርን እያመሰገናችሁ እግዚአብሔር ተስፋችሁ እንዲሆን ለእግዚአብሔር አደራን እንሰጣለን እግዚአብሔር ይባርካችሁ ስላደረጋችሁ ነገር ስለሰጣችሁ ስጦታ እግዚአብሔር ይባርካችሁ ከዚህም በላይ ደግሞ ጌታ ለኛ ሰጥቶናልና ለሁላችንም እናንተም ልጆቹ ናችሁ ለኛም ልጆቹ ነን እግዚአብሔር ከዛ በኋላ አትርፎ ስለሰጠን እግዚአብሔር አሁንም አብዝቶ ይባርከን ከዚህ ዘመንም በሰላም ያሸጋግረን ሰላም ይስጠን አሜን ጥቂቱን ነገር ባርኮ ለዚህ ያበቃ አምላክ የተባረከ ይሁን አሜን የነበረውን የሴቶችንም አገልግሎት በዚህ አገልግሎት ደግሞ ተጠቃሚ እንዲሆን ጌታ ለዚህ ስለበቃ ክብሩ ለርሱ ይሁን አሜን እናንተም ደግሞ ይሄንን በመረዳት እግዚአብሔርን ስራ ለማሮጥ ታጥቃችሁ ስለተነሳችሁ እግዚአብሔር ይባርካችሁ አሜን ከዚህም የበለጠ ለብዙዎች ተርፋችሁ በቃል በሚሳሌነት በእውነት ታገኝታችሁ ያለነቀፋ ሮጣችሁ እግዚአብሔር በሰጣችሁ ጊዜ እንድትሮጡ ጌታ እንዲያበረታችሁ ጌታ ይርዳችሁ አሜን የተባረካችሁ ሁኑ አሜን የእርሱን ድምጽ በመስማት የምትሮጡ ሁኑ አሜን እርስ በእርስ ደግሞ ልብ ለልብ በማያያዝ የእግዚአብሔርን ስራ ለመስራት እጅግ ፈጣን በሆነ ውሳኔ የምትሮጡ ሁኑ አሜን እግዚአብሔር ከእናንተ ጋር ይሁን አሜን ዘመናችሁ እግዚአብሔር የሰጣው በእጃችሁ ያለው አገልግሎት የተባረከ ይሁን ለሌላ ደግሞ በታማኝነት ፈቃዱ ቢሆን ለማስረከብ እንድትችሉ ጌታ ያብቃችሁ አሜን በጣም እናመሰግናችኋለን ዘማሪን ሞላ አዲስ ዓመት አዲስ ማሬ አዲስ ማሬ ጀመጣው ይሄው ለክብሬ ይሄው ለውዴ ብዙ ያመሰግናል ብዙ ርሜ ከጥለት እንዴ
ዝሚላል ብዙ ምረት ያረክለሰው ብዙ ያመሰግናል አልበሙን ጨምረህለት እንድትሉ ዝሚላል ስንቱን በሽታ ስንቱን ሌሊት አሻድረው የሃሩሩ ቀን ማለዳውን አስመልጠው የፈራውን ድቅድቅ ጨለማ ብራን አርገው አዲሱ ዘመን አዲሱን አመት አሳየኸው ብዙ ያመሰግናል ብዙ ያገለግላል ብዙ ያመሰግናል ብዙ ላንተ ይገኛል ብዙ ያመሰግናል ብዙ ልልታ ሰማል ብዙ ላንተ ይገኛል ብዙ ያገለግላል ዘመዱን አንተ ተጠብቀ ሰላም አርገው ሰላም ሰጠው ወስኩኛለውን ከና አሻግረው ቤቱን ዘመዱን አንተ ተጠብቀ ሰላም አርገው ሰላም ሰጠው ጻለፈ ለሊቱ ጻለፈ ቀናቱ ዛሬ ምስጋና ነው ተረስቶ ያክፉ ታለፈ ጨለማው አለፈ ክፋቱ ዘማሬ ይሰማል ዛሬማ ከቤቱ እዚህ ቤት ይሰማል ወይ እልልታ አለ ወይ እዚህ ቤት ይሰማል ወይ ምስጋና አለ ወይ እዛ ቤት ይሰማል ወይ እልልታ አለ ወይ እዛ ቤት ይሰማል ወይ ምስጋና አለ ወይ